حيك اللي متادق عالله وعالو بالابتو ما ناجو كتاري السادس You Live I'm free again ያደመጣችሁ የምትገኙት ታዲያ ሳዲስ ነው ኢትዮ ኤፍኤም 107.8 ላይ እስከ ለሊት 7 ሰዓት ድረስ አለን እንግዲህ ከቅርብ ጊዜ ወዲህ ጣናን ሃይቅ ያሰጋት የመጣው የእንቦጭ አረም እንግዲህ ሁላችንንም ይመለከታል እና ሁሉም ሰው ደግሞ በያለበት የተቻለው ነገር እያደረገ ነው አንድ ባል ሀብት ግን እኔም እንግዲህ አለው የድርሻዬን አደርጋለሁ እያሉ ነው አው በጣም አስተሳች ወሬ ነው ማለት አሁን ባለፈው ከኦሮሚያ የሄዱ ወጣቶች እዛ ከባቢ ያደረጉት እንቅስቃሴ ደስ ይላል ምክንያቱም ያን ያደረጉት ሀገራቸው ስለሆነ ነው የነሱም ነው ያ ነገ የትኛውም ቦታ ላይ አንድ ችግር ሲመጣ ደግሞ አንድ አካባቢ ያለ ሰው ደግሞ ይሄ ነገር ማድረግ አለበት ይሄ ማለት ኢትዮጵያ ማለት ይወላችንም ነች ይሄ የተለመደ የነበረ ወደፊት የሚኖር ከዛ አንፃር እንግዲህ ዛሬ ወደ 40 ሚሊዮን ብር በኦሮሚያና ሶማሊያ ግጭት ለተፈናቀሉ ወገኖች ይሁን ብለው ሰጥተዋልኝ ባላብት በቀጣይነት ደግሞ የጣናን ሃይቅ ለመታደግ አለሁ ብቻ የምቦጭ ማጥፊያውን ማሽን በቃ ሁሉ ነገር ጨርሳችሁ ገንዘቡን ብቻ አሳውቁኛሉ ባላብት አሉ ልልሽ ነው ባላብቱ ይሄን ያህል ቃል ከገቡ እንደሚያደርጉትም እርግጠኛ አይነት ስሜት ነው ያለውና ግን ማሽኑ ነው አሁን እንግዲህ ይሄን ነገር ሰው ነው እየተረባረበ ያለው እስካሁን ድረስ በማሽን ይጣፋል ማሽኑ ሲስ ነው የሚገኘው ሚለው ነገር ይመስለኛል አሁን አሳሳቢ እሳቸውም ያሉት ይሄንን ነው እንግዲህ ይሄንን ስጦታ ከሰጡ በኋላ ሌሎችም አካላት እንዴት ነው ደጣን አካባቢ እንዲሃረምኩ ወጣቶች እንዲበባህላይ መንገድ እየተባለ ነገር አዎ ይሄን ጉዳይ ሰምቻለሁ አሉ ሼህ መሐመድ ሁሴን አላሙዲን ዛሬ እና ይሄን ጉዳይ ሰምቻለሁ ብዙ ወዳጆችም ነግረውኛል እኔም በቅርብ የምከታተለው ጉዳይ ነው ከዛ አንፃር እንግዲህ ማሽኑ ምን ያህል ይፈጃል የት ነው ያለው ብለው ተዛዝ አስተላልፈዋል ማለት ይህንን ነገር ጨርሰው ክፍያ ብቻ እንዲጠይቁና ያ ክፍያ ተፈጽሞ ማሽኑ ዳገሩስ መጥቶ አረሙ እንዲጣፋ ማለት ነው እና የችግሩን አሳሳቢነት በመገንዘብ እንግዲህ የምቦጭን አረም ለማጥፋት አንዳንዶች የጻፉትን ነገር ነው ያቻለው እስከ አንዱ ማሽን ወደ 50 ሺህ ዶላር አካባቢ ይገመታል ተብሏል በዛ ያሉ ማሽኖች መጥተው ይህንን አረም ከድራሽ አባቱል እንዲጣፋ ለማድረግ እንግዲህ ይህን ይባላብት ሀብቴን አፈሳለሁ ማለታቸው ዛሬ ተሰምቷል ማሽኑም ኖሮ ዋጋው እንግዲህ እናል መሆኑን እኔ ማልሰማሁኝም ነበር ግን ዋናው ማሽኑ መኖሩ ነው ምክንያቱም እንግዲህ ቃል በገቡት መሰረት ያደርጋሉ ብዬ አስባለሁኝ ምክንያቱም ጣናን ስታስበው የአገር ሀብትነቱን ስታስበው ጣና ሊጠፋ መሆኑን ስታስበው የሆነ የሚፈጥረበት ስጋት አለ አይደለ ያንን ለመታደግ ደግሞ በርግጥም ይሄ ማሽን ካለ እውነት ነው ያደርጉታል እንግዲህ ጣፍቶ ለማየት ያውቃል በተለይ እንግዲህ ውጭ ያላችሁ ይሄ ማሽን የት እንዳለ የምታውቁ ከሚያመርተው ድርጅት ጋር ግንኙነት ያላችሁ መረጃ እንድትሰጡ ትፈልጋላችሁ ስለዚህ ጣናን እንታደግ ጣናን እናድን አረሙን ድራሽ አባቱን እናጥፋ እኚ ባላብት ያሉት ቃል ነው ድምጡ ታዲያ ሳዲስ ነው በቅርቡ የወጣውና ሙሉ ገቢው ለመቄዶንያ የተባለለት የአቢላቀው አልበም ውስጥ ስራዎቹ አሉ ግን ስም ያልተጠቀሰም ክፍያም አልተፈጸመም የክፍያው ነገር እንኳን ችግር የለውም ይላል እንግዲህ ዩኤል ገጣሚ ነው መስመር ላይ አለና ትንሽ ነገር ላውራ ዩኤል እንደምን አመሸ እግዚአብሔር ይመስገን ሰይፉ ሰላም አመሸ ሁሉም ጥሩ ነው አዎ እግዚአብሔር ይመስገን ደህና ነው ምንድነው ሆንኩ ይያልክ ያለው ምክንያቱም ሲሰማ አዲስ አልበሙስ ስም ያልተጠቀሰም የሚል ነገር የተናገርክ ነው አዎ እንዴት መሰለ ከዚህ በፊት አንድ በጌታቸው አልቀይ በሚባል ሰው የተደረሰ ፊልም ነበር አትየሩት እንዲህ ፊልም እና እዛ ላይ ሳውንድ ትራክ እንድሰራላት ከሰውየው ጋር ተነጋግረን ነበር ከሱ ጋር ነው ዲል አድርገን የሰራውላት እዛ ላይ ያው ዜማውን ታመነ መኮንን እንሰራላት ባይተዋር የሚል ግጥም ግጥሙን ሊል የጻፍኩላት እና ያው ፊልሙ ላይ አለ እና ያው እንትን ሲል አሁን አልበሙ ላይ መካተቱን ሰምቼ ነበረ ግን ምንም ክፍያም አልተፈጸመልኝም እንትናል ግን በዛ ላይ ችግር አልነበረብኝም ምክንያቱም ሙሉ ገቢውን ለመቄዶንያ ነው የተሰጠው ስለተባለ ምንም እንትን አልነበረብኝም ማለት ያው እኔም ኢትዮጵያዊ እንደመሆኔ የወገን ድርሻዬን የተወጣሁት ብዬ ነበረ ዝም ያልኩት የነበረው ግን አልበሙ ወጥቶ ሳይሆን ስሜ የለም እዛ ላይ ግጥምን ዜማን በታመነ መኮንን ስም የወጣው እና እሱ ራሱ ያን ነገር ኢቨን እሱም መካተቱን አያውቀውም ነበር እዛ ላይ እና አይተዋል ወይ ምናምን አልኩት በጣም ነው የደነገጠው ምክንያቱም እሱም ያልሰራበት ነገር ላይ ነው እና ስሙ የተጻፈው እሱም ቅሬታ አለበት እና እኔ አሁን ምንድን ነው
ክፍያውን ችግር የለውም ብያለሁኝ። ግን ስሜ አሁን እስካሁን የወጡትም ካስ አልበሞች በሙሉ ተሰብስበው በስነ ስርዓቱ ክሬዲቴን ማግኘት አለብኝ ነው የምለው። እኔ የተፈጠረ እኔ ከእጄ ላይ ነው ግጥሙን የወሰደችው እሷ ገብቷል። እና ፍጹም ታመነ መኮንን እንዳልጻፈላት ታውቃለች። እሱም ያው እንትን ይልሃል ምንድን ነው ከእጄ ላይ የወሰደችውን ግጥም ነው በሌላ ሰው ስም ያወጣችሁ ማለት ነው። እሷ ልታገኛት አልሞከረችም። ከእሷም ወገን ሶሪ የሚል ነገር ጠብቅ ነበር። እስካሁን ድረስ ምንም የደረሰኝም ነገር የለም። ጠብቅ ያለውኝ እስካሁን እኔ እንግዲህ ከዚህ በኋላ ወደ ህግ ነው የሚሄደው ማለት ነው። ነገሮች መስተካከል የማይችሉ ከሆነ እሷን ለማግኘት ጥረት አላረክም ወይ? ወደ ክሱና ወደ ሌላው ነገር ውስጥ ከመግባት በፊት ምንድን ነው መሰለህ፣ እንትን ማናጀሯንም አግኝቼው ነበር እኮ ከመውጣቱ በፊት ካሴቱ ግን ስም አለ ብሎኝ ነበረ። ለዛ ነበር ዝም ያልኩት። እሷን ደግሞ ማግኘባቸውን መንገዶች ደግሞ ያው እንዲያገናኙኝ የሚያውቋትን ሰዎች ደጋግሜ ነግሬያለሁ። ምንም የመጣ ነገር የለም። ያው እንግዲህ አንድ ሳምንት አለፈው ነገሮች ከወጡ ከአልበም ከወጣ። እንግዲህ እስቲ እንግዲህ እኛም እሷን ለማግኘት እንሞክራለን። ታመነስ ምን ይላል የሚለውንም እናያለን። የዘፈኑ ርዕስ ምንድን ነው? ሰዎች ግን እንዲያውቁልህ ከፈለግ ባይተዋር የሚለው ዘፈና 11 ቁጥር ላይ ያለው ነው። ስለዚህ የኢዩኤል ግጥም ነው። ዜማው ግን የታመነ ነው አይደለ? አዎ የታመነ ነው። አዎ ሊሆን የሚችለው እንግዲህ ህትመት ላይ ስህተት ነው ሊሆን የሚችለው። እንግዲህ እኔ ምንድን ነው እንደዛ እንኳን ከሆነ ማለት ነው ኤክስኪውዝ መጠየቅ መቻል ነበረብኝ። እኔ ኖርማሊ በሚዲያም ይሁን በምንም ህዝብ ሊያውቀው በሚችል መንገድ ላይ ኤክስኪውዝ መጠየቅ መቻል ነበረብኝ። ሁለተኛ ደግሞ ከእኛም ፍቃድ ማግኘት መቻል ነበረባት። ዘፈኑን ለመስራት ወደ አልበም ስታካትተው የእኛም ፍቃድ እንኳን መጠየቅ ነበረባት። እኔንም ፍቃድ አልጠየቀችኝም፣ ታመነንም ፍቃድ አልጠየቀችውም። እንግዲህ ያለው ነገር ይሄ ነው። እሷስ ምን ትላለች የሚለውንም ለማየት እንሞክራለን። ዩኤል ከታዲያ ሳድስ ጋር ስላደረኩ ቆይታ ግን ከልብ አመሰግናለሁ። እሺ አመሰግናለሁ። የምታደምጡት ታዲያስ አዲስ ነው። ቀደም ሲል እንግዲህ የአቢላቀው አዲስ አልበም ላይ የገጣሚነት ስም ያልተጻፈም ብሎ ወጣቱ ገጣሚ ቅሬታውን አቅርቧል። በተጨማሪም እንግዲህ እኛ የሰራ ነው ለሳውንድ ትራክ እንጂ ለአልበም አልነበረም፣ ምንም እንኳን ገቢ ባንፈልግም ክሬዲቱ ግን መጠቀስ ነበረበት የሚል ቅሬታ አቅርበው ነበር። በዚህ ጉዳይ ላይ መልስ እንዲሰጡኝ የአቢላቀውን ማኔጀር አቶ አማን እንደወል አድርጌላቸዋለሁ። ሁሉ ነገር እንደ ስም አማን ነው ወይ? አማን ሁሉ ሰላም ነው? ሰላም ነው። ቅሬታቸውን አቅርበው ነበረ። በተለይ ሰምተው ይሆናል ሁለቱ ጥያቄ ከምን የተነሳ ነው ሊፈጠር የቻለው እና ማለት የምትፈልጉት ነገር ምንድን ነው? ምንም ችግር የለም። እኔ ይህን ነገር የሰማሁት ሁለት ቀን ያረጋል ያሬድ ከኮሊያር ማኒፋችን ደውሎልኝ እንደዚህ ነገር ተፈጥሯል አለን። ለእኔ አዲስ ነገር ነበረ። ምክንያቱም እኛ የምናውቀው ምንድን ነው ይህ ሙዚቃ አንደኛ ነገር ይሰጣል ለሳውንድ ትራክ ለሰራች ፊልም ነበረ። የፊልም ፕሮዲሰር መጥቶ ዘፈን ይሰጣት ማለት ነው። ዘፈኑ ስሌት ገብተ ጨርሳው ነው ሬኮርድ የተደረገው ማለት ነው። እና ማን ሰራው ምን አለ ማን ደልክ ደራሲ እንደነበረ ሰምታቆ ነገር ነበር። እሱን አበላለች ማለት ነው። እሱን አልጋ የተባር ጋር ገባች ማለት ነው። ከዛ በኋላ ከሚኒ ፕሮዲሰሩ ጋር የተስማሙት ነገር ነበረ። እነሱ ይህን ሙዚቃ ካንትራክት ላይ ያስገቡት ለእሷ ደግሞ አልበማ ላይ ማስገባት እንደሚችል ሁሉም ተፈራማ ነበረ ከሙዚ ፕሮዲሰሩ ላይ ማለት ነው። በዛ ነው ያለቀው። አሁን ይህን ሙዚቃ በዚህ አልበም ላይ ሲገባ እኛ ሙሉ ወረቀት ከፕሮዲሰሩ ይሰጣል። ማን ጻፈው ማን ምን እንዳለ የምናውቀው ነገር አልነበረም። ክሬዲ ይሄ ፊልም ላይ ሲወጣ ፕሮዲሰሩን አፕሮች አድርገን ስንት ሰጠን ብለው ስም የሰጠንን የላከልንን ነው ለቆላ የሰጠናቸው። ቢኮዝ አሪ ምንም ማን ሙዚቃ ሰራው ማን ያደረገው የምታውቀው ነገር አልነበረም። ሬኮርድ አድርገው ብቻ ነው ወደ ፊልም የተሰማራቸው ማለት ነው። ስለዚህ ለእኛ አዲስ ነገር ነበረ እና እኔ ይሄን ነገር ስሰማ ሙቪ ኮንትሮል ደወልኩለት ማለት ነው። እንደዚህ እንደዚህ ተፈጥሯል አልኩት። እንደም ይሄማ እኔ ሙሉ የሱንክ ነው የሚኖረ በራይት የኔ ነው። ማንም ሰው ችግር ያለ ሰው እኔን ያናጋግረኝ እናንተን አይመለከታችሁም አለ። ከዛ ፊት ከዛ ምንም የሰማሁት ነገር አልነበረም። ከዛ የደወለ ምንም ሰው አልነበረም። እንደዛ ተብሎ እኔ ያረጋ ደወልኩለት። እንደዚህ በዚህ ነው ከዚህ ሙዚክ ፕሮዲሰር ጋር ተነጋግረን ይህ ሚ ላይ ደውል ብሏቸዋል። ራይቱ 100% ከእኔ ጋር ያለው ከእናንተ ጋር ተፈራርም ያለው ከምንም ከእናንተ ጋር ይህ ጉዳይ እና ከእናንተ የሚገናኘው አይደለም ብሎ ጨርሶታል። እና እባክህን ሙዚክ ፕሮዲሰሩን እንደሚገናኝ አርጋቸው አልኩት። በዛ ነበር። አዎ ቀጣይ በሚታተመው አልበም ላይ ስሙ እንዲስተካከልለት ይፈልጋል። በአጠቃላይ ምን ማለት ትፈልጋላችሁ? የስንብት ጥያቄ ነው አማን።
እሱ በጣም ማግኛለን አሪ ምንም በዚህ ነገር አሪ ምንም ተቆረጠ ነው ነገር ምንም የተመቸ ነው ያለ ነገር ቦለከም ባጣን ሲጨረስ ኢምፖርታንት ነው ምንም ማለት ነው ያለ ቀን ገምሽ ነው ነበር አሁን ለድ ኔክስት ታይም ትደረገኛ ሙሉ ስም ይፈጠን የሞክራችን እንደምታውቀው አልበሙ የቻሪቲ አልበም ለቻሪቲ ተፈጠረ ነው ኦልሬዲ ሲሪየስ ተፈጠረ ለኔክስት ባት ፕሮዳክሽን ሲመጣ ነገር ዛሬ በደንብ ይተካከላል ዛሬ ደግሞ ማድረው ታይም ነው ምንም ችግር የለም ለተፈጠረው በጣም ማግኛለን በቃ ከልብ ከልብ አመሰግናለሁ አቶ አማን የአቢላቀው ማኔጀር ከተደሰት ስለ አርጉት ቆይታ ከልብ አመሰግናለሁ መልካም ምሽት መልካም ምሽት አንተም ሰጥየም ተገናኘን